ማን ብዬ ማን ብዬ ልጥራሽ ምን ብዬ ማን ብዬ ማን ብዬ ልጥራሽ ምን ብዬ ሆድዬ በረሃ ተንከራተሻል ይበቃሻል ሆድዬ መነጋገር ይሻለናል ይበጀናል ሆድዬ ስንታሳር መከራ ይተሻል ይበቃሻል ስማል ባሆነ ደንቀሽ አልፎልሽ ላትታይ ባገር ይሻላል የርግ ላንቺ ስል ላንቺ ስል ይሻላል
አድርጎ ከመኖር ባገር ሰርቶ ባገር ማድር ይሻላል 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 ይሻላል
ሶስተኛ ዙር ላይ ነው ያለነው ውድ ተመልካቾቻችን። የመጨረሻ ዙር ስራቸው ነው ተወዳዳሪዎቻችን ያቀረቡ ያሉት። ቀደም ሲል ቁምላቸው አሰፋ ያለማየው ሂርፖን ማንብዬን አቀረበልን። እንዲሁም ደግሞ ያለም ወርቅ ጀምበሩ የሙዚቃው ሊቅ የከተማው መናኝ የኤልያስ መልካ ቅንብር የሆነውን በፍቅር አዲስ ነቃጥ በቤት ሰራውን ባገራችን የተሰኘውን ዳኞችን ስሜት ውስጥ የከተተ ሙዚቃን ድንቅ አድርጋ አቅርባለች። ለማንኛውም ሁለቱም በኤልኤም 3 ቁምላቸው አሰፋ፣ በኤልኤም 2 ያለሞርቅ ጀምበሩ የመጨረሻ ዙር ስራቸውን አቅርበዋል። ጣና ፋይበር ግላስ የዚህ ሰዓት ስፖንሰራችን ነው። ዳኞች አስተያየት ብቻ ይሰጣሉ። እሺ ያለሞርቅ ብዙ ሐሳቦችን ለሁለቱም ፐርፎርማንሶች እየጻፍኩ ነበር፣ ግን ሁሉንም ድራሹን የሚያጠፋ ስሜት ነበረው የነበረው ያንቺ ፐርፎርማንስ። የመረጥሽው ዘፈን፣ ሐሳቡ፣ ያንቺ ድምጽ በጣም ያባባል። ብዙ ነገሩ አንድ ላይ ሆኖ የተለየ ስሜት፣ የተለየ ታሪክ ውስጥ ነው። እኔ ለመቋቋም አልቻልኩም ነበር እና ብዙም እንዲህ ያለ ማለት የሚያስችል አቅም አይደለም። ነጠቅሽኝ ብዙ ነገር ማለት ነው። እና እግዚአብሔር ይስጥልን ለዚሁም ስራ። ይሄንን ነው ምለው ላንቺ። የቁምላቸውም አንተም ቆንጆ ምርጫ ነበረ የሰማ ነው። በጣም ድምጽህን ክብካቤ፣ በጣም መራጭ፣ በጣም ብዙ ነገር ይፈልጋልና ብዙ ነገር ድምጽህን ለማግኘት ይሄ እንደ ቀላል እንደ ብዙ ዘፋኞች በቀላሉ ያገኘኸውን አምጥተህ መስፈን የሚያስችል አይመስለኝም። በጣም እንክብካቤ የሚፈልግ ይመስለኛል ድምጽህና፣ እሱ ነው ነገሮችን ትንሽ የሚያጥርብህ። እንግዲህ ሆን ይሄንን ነው ማለት። እግዚአብሔር ይስጥልን። አንዳንዴ ግራ ይገባል አይደል እንደዚህ አይነት ነገር ሲሆንና፣ የኤልያስ መልካ ስራዎች ሲመጡ አንችልም ሁላችንም ያ ወንድ ልጅ ወደ ውስጥ ስለሚያለቅስ ወደ ውጭ ያላወጣውትና እኔም ትንሽ ኢሞሽናል ሆኛለሁ። ግን በዚህ አጋጣሚ ኮከብ ባንድን በጣም ቆሜ አጨብጨቤ በጣም በጣም አመስገን ፈልጋለሁ። በጣም በጣም ድንቆች ናችሁ። በጣም እናመሰግናለን። ለልፋታችሁ እንግዲህ ምንም ማድረግ አንችልም ከማመስገን ከማጨብጨብ ከማድነቅ ውጪ። እናመሰግናለን። በጣም ድንቅ አድርጋችሁ ነው የተጫወታችሁት። ያለሙርቅ አየሽ፣ የዘፈን ምርጫ የሚለው ሐሳብ እንዴት ወሳኝ እንደሆነ በቃ የሆነ ሰው የፍቅር አዲስን ነገር አዳምጪ ብሎሽ ነበር መደን መሰለኝ አይደል የሆነ ሳምንት ላይና፣ በጣም ትክክል ነበረ። በጣም በቃ ከቃል በላይ የሆነ እጅግ በጣም ከቃል በላይ የሆነ ፐርፎርማንስ ነበር።
በቃ እንዲህ ብቻ ልልሽ ነው የምፈልገው። በብራኒ ነው ዜማና ግጥሙን የሰራው ባለበት ምስጋና ይድረሰው። ከሐሳቡ አንስቶ የዜማውን አካሄድ ሁሉን ነገሩን በጣም የምንወዳት ድምጻዊ ፍቅር አዲስ ነች። ያው እንደሚታወቀው ያዜመችው ለሷን በጣም ክብር ይግባ። የምንወደው ሙዚቀኛ ኤልያስ መልካ እንግዲህ ባለበት ምስጋና ይድረሰው ስራዎቹን ውብ ስራዎቹን ጥሎልን አልፏልና ያው ሁሌም በልባችን ነው የሚኖረው። በጣም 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 ከቃል በላይ ግሩም ነበረ። ምንም ምልሽ ነገር የለም ሌላ ቆምላቸው ቆንጆ ነው። እኔ ስሜት በጣም ደስ ይለኛል። መድረክ ላይ የምትሆነው ነገር ስሜት ፍሪደም ነጻነት ኢንተርቴይን ማድረጉ ይሄ አዝናኖት ምናም በጣም ቆንጆ ነው። እሱ ሁሉ እንዳለ ሆኖ አሁን እዚህ ላይ ያየውብ ነገር ምንድነው? ለምሳሌ ላንቺ ስል ነው የሚለው ወደ መጨረሻ ፓርት ያለው ዜማ ጋር ለወሩ ጋር ይዞሃል። ማያዝ ወደ ላይ ብቻ አይደለም ፒች የሚይዘው ወደ ታችም ለመውረድ ሲያስቸግረን ያው ይዞናል ማለት ነው። ስለዚህ አንድ እሱ ነው። ሁለት ደግሞ ሪትም አገባቡ ላይ አልፎ አልፎ ትንሽ ስታስቸግር ነበር። ሌባሬ የሚገባ ነገር አለ፣ አፕቢት ላይ የሚገባ ነገር አለ። እሱ ትንሽ ያው ሙዚቀኞች ሆነው ነው የቻሉ እና እሱን ነገር በደንብ ፊልም አረጋለሁ። ሬጌ ቢት ስትሮንግ ቢቱ ዋን እና ስሪ ላይ ወይም እንደለመድ ነው ስላልሆነ ሌላ ቦታ ስለሆነ የሚመጣው እሱ ትንሽ ያስቸግራል አውቃለሁ። ግን አይቻልም፣ በቃ ዘፋኝ አይደለ መቸገር ምናምን፣ በቃ በደንብ ነው መሰራት ያለበት። እና ይሄ ነው ያለኝ አስተያየት። እናመሰግናለን። እሺ፣ ያው ብዙ ተብሏል እንግዲህ። በሀገር ፍቅር አቀለጣችሁ። በወር አንድ ጊዜ ሸምተን የምንኖርባት ሀገራችን ብቸኛዋ ትመስለኛለች እኔ በበኩሌ። ና የእሷን የኢትዮጵያን ፍቅር በሚገርም ሁለታችሁ የሁለት ዓለም ሰው፣ አንዱ የስደትን ታሪክ ያወራል፣ አንደኛው በሀገራችን እንጫወት በሚያምር ለዛችን የሚል ሀሳብ በጣም በጣም የሚገርም ነው። ተነክተናል። እናመሰግናለን።